የመጨረሻውን ኮር ነው የሚጠቀመው። ኮሬኔን ነው 11th generation ነው የ2021 15.6 ኢንች ነው። የዚህኛው ስቶሬጅ አይነት 1 ቴራ ኤስኤስዲ ነው። ራሙ 32 ጂቢ ነው። 15.6 ኢንች ነው። ለኤዲተሮች ከበቂ በላይ የሆነው ላፕቶፕ ይሄኛው ነው። እነዚህም ሁለት ፋን ያላቸው 14 ኢንች ናቸው። እንደውም እነዚህ ከቦታ ቦታ ይዞ ለመንቀሳቀስ በጣም ቀለል ያሉ ላፕቶፖች ናቸው። ራሙም ኤስኤስዲውም አፕግሬድ ማድረግ ይችላል ከስተመሩ እንደፈለገው ማለት ነው። ሌተስት የሚባለው የ22023 የመጨረሻ ምርት የሆነው ይሄ HPM ይባላል። ኢንቴል አይሪስ 8 ጂቢ ግራፊክስ ካርድ አለው። 13ኛ ጀነሬሽን ነው። 360 ዲግሪ ሮቴት ያደርጋል። ተች ስክሪን ነው። እንደ ላፕቶፕም እንደ ታብሌት መጠቀም ትችያለሽ። ኤስኤስዲ ሲሆን ያው ላፕቶፑ ፈጣን እንዲሆን ያደርጓል። በአንድ ብዙ ስራ ሲሰሩ ላግ አያደርግባቸውም ማለት ነው። ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ በትርታ ሪቪው ፕሮግራማችን የተለያዩ የቢዝነስ ሀሳቦች፣ የገበያ ጥናቶች እንዲሁም ደግሞ ለእናንተ ለተመልካቾቻችን ይጠቅማሉ ብለን የምናስባቸውን ጠቃሚ መረጃዎች ይዘን ወደ እናንተ ወደ ተመልካቾቻችን የምናቀርብ ሲሆን ዛሬ በብሮስ ቴክኖሎጂ በመገኘት ምን ምን አይነት ላፕቶፖች አላቸው፣ ዋጋቸውስ ምን ይመስላል፣ እንዲሁም ደግሞ አንድ ላፕቶፕ ላፕቶፕ የሚያሰኙ ባህሪዎች ምንድን ናቸው የሚለውን ለእናንተ ለተመልካቾቻችን ልናስቀኝ ተገኝተናል። ወደ ውስጥ በመግባት ሙሉ መረጃውን የምናደርሳቸው ይሆናል። አብራችሁን ቆዩ። ሰላም። እንዴት ነህ? አለን። እሺ፣ ዛሬ በብሮስ ቴክኖሎጂ ተገኝተን ምን ምን አይነት ላፕቶፖች አሏችሁ፣ አይነቶችን፣ ዋጋቸውስ ምን ይመስላል የሚለውን ለተመልካቾቻችን ልናስቀኝ ተገኝተናል። እስኪ በቅድሚያ ግን ራስን ከማስተዋወቅ እንጀምር። እሺ፣ እኔ ናትናኤል እባላለሁ። ብሮስ ቴክኖሎጂ ውስጥ ነው የምሰራው። የምንገኘው ኦሮሚያ ህንፃ ውስጥ ነው። እሺ፣ ጥሩ። እስኪ በቤታችሁ የሚገኙ ላፕቶፖች ምን ምን እንደሆኑ ነግረን። እኛ በቤታችን የምንይዘው ከዝቅተኛ እስከ ከፍተኛ እንይዛለን። ብራንዳቸውም ከኤችፒ፣ ሰርፌስ፣ ዴል ብዙ አይነቶችን እንይዛለን፣ በብዛት እንይዛለን ማለት ነው። ይሄ የቤቱ ዝቅተኛ ላፕቶፕ ነው። የፕሮሰሰር አይነቱ i3 ሲሆን ኮር i3 ነው። ጀነሬሽኑ ደግሞ የ2015 ምርት 5th ጀነሬሽን ነው። ኤችፒ ፕሮቡክ የሚባለው ሞዴል ነው። እንደምታዩ ደብል ባትሪ ነው። ባትሪው ከ8 ሰዓት በላይ ይቆያል እና ስቶሬጁ ኤስኤስዲም ሃርድ ዲስክም ይወስዳል። አሁን ግን እኛ ጋር ያለው በሃርድ ዲስክ ነው። 500 ሃርድ ዲስክ ነው። ራሙ 8 ጂቢ ነው። የዚች ላፕቶፕ ዋጋ እኛ ጋር 15500 ብር ነው። የዚች ላፕቶፕ 15500? አዎ፣ ዋጋችን ፊክስድ አይደለም። ሲመጡ መደራደር እንችላለን ማለት ነው። መልካም። እሺ፣ እስኪ ወደ ሚቀጥለው። ይሄኛው ደግሞ በዴል ነው። ዴል ላቲቲዩድ 3340 የሚባለው ሞዴል ነው። ኮር i5 ነው። ጀነሬሽኑ አራተኛ ነው። ይሄም ደብል ባትሪ ነው። ባትሪያቸው ሁለቱም አሪፍ ናቸው። 8 ሰዓት መቆየት የሚችሉ ላፕቶፕ ነው። ኪቦርድ ላይት አለው። 14 ኢንች ነው። ስቶሬጁም የዚህኛው 500 ሃርድ ዲስክ ነው። ያው ስቶሬጁ አፕግሬድ ማድረግ ይቻላል። ራሙ 8 ነው። ራሙንም ከፈለጉ መጨመር 1632 እስከፈለጉ ድረስ መጨመር ይቻላል። ይሄኛው 14 ኢንች ነው። አሪፍ ላፕቶፕ ነው በዴል። እሺ፣ ዋጋውስ? የዚህኛው ደግሞ 17000 ብር ነው እኛ ጋር። አዎ፣ በጣም አሪፍ። እሺ፣ እቺ ደግሞ ቀጥሎ የምታያት ላፕቶፕ HP ኳርኮር ትባላለች። የፕሮሰሰር አይነቷ ኳርኮር የምትባል ናት። 13 ኢንች ናት። ተች ስክሪን ናት። እንደ ታብሌትም እንደ ላፕቶፕም መጠቀም ትችላለች። እነዚህ ለተማሪዎች እቤት ላሉ ልጆች ምናምን የሚሆን ላፕቶፕ ናት። አዎ። ስቶሬጇ ደግሞ የዚችኛዋ ኤስኤስዲ ነው። 512 ኤስኤስዲ ነው። ራሙ 4 ጂቢ ነው እና በጣም አሪፍ ናት። እንደምታያት እቺ ቆንጆ ላፕቶፕ ናት። የዚች ላፕቶፕ ዋጋ ደግሞ 18000 ብር ነው። 18000 ብር። አዎ። እሺ፣ ጥሩ። ይሄኛው ደግሞ ቀጥሎ ያለው ይሄ ለትምህርትም ለስራም አሪፍ የሆነ ላፕቶፕ ነው። HP ኢላይትቡክ ይባላል። HP ኢላይትቡክ G1 የፕሮሰሰር አይነቱ ይሄ AMD የሚባል ነው። 500 ሃርድ ዲስክ አለው። ተጨማሪ ደግሞ 256 SSD አለው። SSD ሲሆን ያው ላፕቶፑ ፈጣን እንዲሆን ያደርጓል። በአንድ ብዙ ስራ ሲሰሩ ላግ አያደርግባቸውም ማለት ነው። እና የዚህ ራሙ ደግሞ 8 ጂቢ ነው። 14 ኢንች ነው። ኪቦርድ ላይት አለው። እና ይሄም ላፕቶፕ ለተማሪዎችም ለሰራተኞችም ለየትኛውም ስራ ይሆናል ማለት ነው። ከነዛ በተሻለ በጣም አሪፍ። እሺ፣ ዋጋውስ ምን ያለው? ዋጋ የዚህኛው ደግሞ 20000 ብር ነው። 20000 ብር። አዎ። ከዛ ደግሞ ቀጥለን ስናል እነዚህ ላፕቶፖች አሉ። ከዛ ጋር አንድ አይነት ይመስላል፣ ግን እነዚህ ደግሞ ኮር i5 የሚባሉት ናቸው። ጀነሬሽናቸውም 7ኛ ነው። የቅርብ ነው። የ2017 ምርት ናቸው። ተች ስክሪን ናቸው። 360 ዲግሪ ሮቴት ያደርጋሉ። በጣም ስሊም ናቸው።
በቃ እነዚህ ለተማሪዎች ለተማሪ ተብሎ የሚሰሩ ላፕቶፖች ናቸው። ስቶሬጅ አይነታቸውም 512 SSD ነው። የነዚህም ስቶሬጅ አፕግሬደብል ነው። አፕግሬድ ማድረግ ይቻላል። ራማቸው ደግሞ 8GB ነው። እነዚህም 8GB አዎ 8GB ነው። በጣም ስሊም ናቸው፣ ቀላል ናቸው። ምንድነው የሚለያቸው? ቀደም ካሳየ የቀደም ያሳዩሽ የፕሮሰሰር አይነታቸው ኳድ ኮር የሚባል ነው። የነዚህ ደግሞ የፕሮሰሰር አይነታቸው ኮር አይ5 ነው እና ጄነሬሽንም አላቸው። የ7ኛ ጄነሬሽን ናቸው እና ፕሮሰሰር ስፒዳቸውም እስከ 2.6 ድረስ ይሄዳል ማለት ነው። ለትምህርትም ለስራም አሪፍ ናቸው። ፊልም ለማየም ይሆናል። ባሻቸው በትንሹ 6 ሰዓት ይቆያል እነዚህ። እና እነዚህ ማሪፍ ላፕቶፖች ናቸው። በጣም አሪፍ። እሺ ዋጋውስ ምን ያለው? ዋጋው እነዚህ እስከ 22000 ብር ይሄዳል። 22000 ብር? አዎ። እሺ ጥሩ። ይሄኛው ደግሞ ሳልነግርሽ HP Lightbook ይባላል። ጆን የሚባለው ነው። የዚህም ፕሮሰሰር አይነት Core i5 የሚባለው ነው። ጄነሬሽኑም የ2014 አራተኛ ጄነሬሽን ነው። ኪቦርድ ላይት አላቸው 14 ኢንች ነው። ባትሪያቸውም እነዚህ በፊልም 5 ሰዓት ይቆያሉ፣ በንባብ በስራ ደግሞ ከ7 ሰዓት በላይ መቆየት የሚችሉ ላፕቶፖች ናቸው። ስቶሬጃቸው 500 ሃርድ ዲስክ ነው። ራማቸው 8GB ነው። እነዚህም ለተማሪዎች በተለይ አሪፍ ናቸው። እነዚህ አቅም ለሌላቸው ምናምን ዋጋቸውም ፐርፎርማንሳቸውም ተመጣጣኝ ነው። እነዚህ ላፕቶፖች አሪፍ ናቸው። በጣም አሪፍ። ዋጋው ስንት ነው? የዚህ ላፕቶፕ ዋጋ 18000 ብር ነው። 18000 ብር። አዎ። ከዛ ሲቀጥል ደግሞ ወደ መካከለኞቹ ስንገባ ይሄ HP Lightbook G5 የሚባለው ነው። 840 G5 ይባላል። Core i5 ነው። 8ኛ ጄነሬሽን ነው። ይሄ ከፍ ሲል 8ኛ ጄነሬሽን ሲሆን ለውጣቸው 4 ኮር እና 8 ሎጂካል ፕሮሰሰር ስፒድ ይኖራቸዋል። ቤዝ ስፒዳቸው እስከ 1.9 ሆኖ ውስጥ ስፒዳቸው ግን እስከ 3.8 ነው። 14 ኢንች ናቸው። ኪቦርድ ላይ ታላቸው SSD ነው የሚወስዱት። ሶሊድ ስቴት ድራይቨር 512 SSD ናቸው። ራማቸው 16 ነው። የራም አይነት ታይፓቸው ደግሞ DDR4 የሚባለው ነው። እነዚህ ደግሞ በቃ በጣም አሪፍ ናቸው። SSD ሲወስዱና ሌሎች አልወሰዱት ምንድነው ልዩነታቸው? SSD ሲወስዱ ፈጣን ናቸው። ፋይል የሚያዛቸው ማቅም እንደዛው ነው እና ባንዴ 3 2 4 ስራ በከፍችባቸው ላይ ያጋረጉ ቶሎ ይከፍታሉ፣ ለስራም ፈጣን ይሆናሉ። ሃርድ ዲስክ ግን ሲሆን አብዛኛውን ጊዜ ፋይል ለመያዣ ነው እንጂ ቶሎ ወደ ስራ አንገባም፣ ሲከፍት ምናምን ይቆያል። እና ሃርድ ዲስክ ሲሆኑ አሁን ላይ ቀስ እያሉ ስለሚመጡ ሃርድ ዲስክ ላፕቶፖች ብዙም ተመራጭ አይደሉም ከአቅም አንጻር እንጂ SSD ሲሆኑ ይመከራሉ ማለት ነው። ላፕቶፕ ላይ አዎ፣ ለፍጥነትም ለስራው ማሪፍ እንዲሆን SSD ሲሆን ይመከራል። በጣም አሪፍ። እሺ ዋጋውስ ምን ያህል ነው? ዋጋ የዚህኛው 35000 ብር። 35000 35000 ብር። አዎ። እሺ ሌሎች አማራጮች ካሉ ደግሞ ቤታችን ውስጥ ብዙ አይነት ሶሽ ላፕቶፖች አሉ። አሁን ያሳየሁሽ ዝቅተኞቹ ነው። አሁን ደግሞ ማሳየሽ ማከለኛ የሚባሉት ላፕቶፕ ነው። ከዚህኛው ስንጀምር HP ProBook ይባላል። 8ኛ ጄነሬሽን ነው። Core i5 ነው። 14 ኢንች ነው እና የስቶሬጅ አይነቱ 512 SSD ነው። ሃርድ ዲስክ መጨመር ይቻላል እዚህ ላይ። ራሙ ደግሞ 16GB ራም ነው። ይሄ ለተማሪዎችም ለሰራተኞችም አሪፍ የሚባል ላፕቶፕ ነው። እሺ ስንት ጄነሬሽን ያልከኝ? ይሄኛው ጄነሬሽኑ 8ኛ ነው፣ 2018 ማለት። ጄነሬሽናቸው ከፍ እያለ ሲመጣ ምን ምን ነገሮችን የተለየ ይዟቸው የሚመጡ ነገሮች አሉ? አዎ ጄነሬሽናቸው ከፍ እያለ ሲመጣ መጀመሪያ ዋጋ ላይ ለውጥ ይኖረዋል። ልክ እንደ መኪና ማለት ጄነሬሽኑ ከፍ ባለ ቁጥር ነው ዋጋ የሚጨምረው። ሁለተኛ ደግሞ ጄነሬሽናቸው ከፍ እያለ ሲመጣ አዳዲስ ፊቸሮች እየተጨመረባቸው ነው የሚመጣው። ለምሳሌ እስከ 7ኛ ጄኔሬሽን ያሉት ላፕቶፖች 2 ኮር እና 4 ሎጂካል ፕሮሰሰር ስፒድ ነው የሚኖራቸው። ከ8 ጀምሮ ሲሆን ግን 4 ኮር እና 8 ሎጂካል ፕሮሰሰር እጥፍ እየሆነ ይሄዳል ማለት ነው። የመስራት አቅማቸውም እጥፍ እየሆነ ስለሚሄድ ጄኔሬሽናቸው የጀመረ ቁጥር ለስራም ሪሴል ቫልዩ ለላፕቶፕ ወደፊት እየጨመረ ይሄዳል ማለት ነው። ዋናው ላፕቶፕ ላይ ማተር የሚያደርገው ከኮሩ ሳይሆን ጄኔሬሽኑ ነው። በጣም አሪፍ መልካም። እሺ ዋጋውስ ምን ያህል ነው? የዚህ ላፕቶፕ ዋጋ 30000 ብር ነው። 30000 አዎ። እሺ ከዚህ ሲቀጥል ደግሞ አብዛኛውን ተማሪዎች የሚጠቀሙት ላፕቶፕ አለ። ይሄኛው ነው 10ኛ ጄኔሬሽን ነው። 440 G7 ይባላል። እንደምታዩት 180 ዲግሪ ፍሊፕ ያደርጋል። በጣም ቀጭን ነው ራሱ እና Core i5 ነው። 10th ጄኔሬሽን ነው ይሄኛው እና ፊንገር ስካን ሰፖርት ያደርጋል። ኪቦርድ ላይ ታለው 14 ኢንች ነው። የስቶሬጅ አይነቱም የዚህኛው እንደተለመደው 512 SSD ነው። ራሙም 16GB ነው እና 4K ሪዞሉሽን ድረስ ስክሪናቸው እንደዛ ነው ማለት ነው። እነዚህ በጣም አሪፍ። እሺ ዋጋውስ ምን ያህል ነው? የዚህ ዋጋ 40000 ብር ነው። 40000 ብር። እሺ መልካም።
ከዚህ ሲቀጥል ደግሞ ማይክሮሶፍት ሰርፌስ የሚባሉት ላፕቶፖች አሉ። እነዚህ ማለት እነዚህ ኮር i7 ናቸው 10ኛ እና 11ኛ ጀነሬሽን ናቸው። ሁለቱን ሳነጻጽርልሽ የ11ኛ ጀነሬሽን ነው ይሄኛው 10ኛ ነው። የዚህኛው ስቶሬጅ ደግሞ 512 SSD ነው። ስቶሬጃቸው አንድ አይነት ነው። 512 SSD በ16GB RAM ነው። ኪቦርድ ላይ ታላቸው 14 ኢንች ናቸው። 11ኛ ጀነሬሽኑ 56000 ብር ነው። 10ኛ ጀነሬሽኑ ደግሞ ዋጋው 50000 ብር ነው ማለት ነው። እነዚህ ለቢሮ ስራ ነው አብዛኞቹ ጊዜ። ልዩነታቸው በጀነሬሽን ብቻ ነው? የሁለቱ ጀነሬሽን ብቻ ነው ልዩነታቸው። አብዛኛው ትላልቅ ቢሮ ስቴጂ ከኤችፒ ልክ ማይክሮሶፍት ሰርፌስ ነው ለቢሮ ስራ የሚጠቀሙትና እነዚህ ለቢሮ ስራ ከበቂ በላይ ናቸው፣ አሪፍ ናቸው። እና ሳይዛቸውም ቀለል ያለ ስለሆነ ከቦታ ቦታ ይዞ ለመንቀሳቀስ በጣም ምቹ የሆኑ ላፕቶፖች ናቸው። እሺ መልካም። እነዚህ ደግሞ በተመጣጣኝ ዋጋ ሆኖ ብራንድ ኒው የሚባሉ ላፕቶፖች ናቸው። ኤችፒ ኖትቡክ ይባላል። ኮር i7 ነው። የፕሮሰሰር አይነቱ ኮር i7 ነው። ጀነሬሽኑ ደግሞ 10ኛ ሲሆን 1 ቴራ SSD ነው። ራሙ 16GB ነው። 14 ኢንች ነው። እና ይሄ ለየት የሚያደርገው ደግሞ ራዲን ግራፊክስ ካርድ አለው። 530 ሲሪስ የሚባል 4GB ራዲን ግራፊክስ ካርድ አለው እና ኤዲቲንግ የሚያሰራል በመጣኑ ማለት ነው። ብራንድ ኒው ሆኖ 10ኛ ጀነሬሽን በ14 ኢንች እነዚህ ያሉ ማለት ነው። በጣም አሪፍ። ዋጋውስ ምን ያህል ነው? ዋጋው የዚህኛው 52000 ብር ነው። 52000 ብር ነው። እሺ ጥሩ። ቀጣይ ደግሞ ስንቀጥል እዚህ ጋር ከፍ ያሉ ላፕቶፖች አሉን። ጌሚንግ ላፕቶፖች ናቸው። ያው ጌሚንግ ላፕቶፖች አብዛኛው እንደምናውቀው ቪዲዮ ኤዲቲንግ ለማድረግ ግራፊክስ ዲዛይነሮች ለኢንጂነሮች ምናምን የሚሆኑ ናቸው እና አብዛኛውን ጊዜ ጌሚንግ ስንባል ከቦታ ቦታ ይዘን ማንቀሳቀስ የሚከብዱ ናቸው። ሁለት ፋን ያላቸው እና ግራፊክስ ካርድ ያላቸው። የዚህ ላፕቶፕ ደግሞ የግራፊክስ አይነቱ ኒቪዲያ ጂቲኤክስ 1650 4GB የሚባለው ግራፊክስ ነው። እና እንደምታየው ሁለት ፋን ነው ያለው፣ 14 ኢንች ነው። ጌሚንግ ላፕቶፖች የሚሰራው በደንብ አድርጎ መስራት ይችላል ማለት ነው። እና ዋጋው ምን ያህል በዛ የሚባል ሳይሆን ተመጣጣኝ ዋጋ ነው ያለው። ምን ያለው ዋጋው? ዋጋው የዚህኛው 68000 ብር ነው። 68000? አዎ። ከጌሚንግ አሁን ኢትዮጵያ ላይ ባለው ዋጋ አንጻር 68000 ብር አሪፍ ዋጋ ነው። በጣም አሪፍ። ከዛ ይሄኛው ደግሞ ወርክ ስቴሽን የሚባለው ላፕቶፕ ነው። ዜድ ቡክ ይባላል። ኤችፒ የኤችፒ ብራንድ ነው። ዜድ ቡክ ይባላል እና ኮር i7 ነው። 8ኛ ጀነሬሽን ነው። ስቶሬጁ 1 ቴራ ነው። ራሙ ደግሞ የዚህኛው 64GB ነው። እስካሁን 64 አልሰማንም። የኛው 64GB ነው እና ኒቪዲያ ግራፊክስ ካርድ አለው አርቴክስ 5000 ሲሪስ የሚባለው ማለት እና 15.6 ኢንች ነው። እነዚህ ያው አንድ ቦታ ላይ ቁጭ አድርገሽ መስራት ስትፈልጊ የምትጠቀሚባቸው አይነት ላፕቶፖች ናቸው ማለት ነው። በጣም አሪፍ። ዋጋውስ ምን ያህል ነው? የዚህ ዋጋ 90000 ብር ነው። 90000 ብር። እሺ ጥሩ። እዚህ ጋር ደግሞ ቀጣይ ላይ ያለው ኤችፒ ፓቪሊየን ይባላል። 15.6 ኢንች ነው። ነምበር ሉክ ላይ ብቻ አለው እና የዚህኛው የግራፊክስ አይነቱ ራዲየን የሚባል ነው። 8GB ራዲየን ግራፊክስ ካርድ አለው። 8ኛ ጀነሬሽን ነው፣ የ2018 የኮሩም አይነት ይሄ ኮር i5 ነው እና ኤችፒ ፓቪሊየን የሚባለው ነው። ይህም ለቪዲዮ ኤዲተሮች ጌሚንግ መጫወት ለሚፈልጉ ሰዎች የሚውል ላፕቶፕ ነው፣ ለኢንጂነሮች ማለት። በጣም አሪፍ። እሺ ዋጋ ምን ያለው? የዚህኛው ዋጋ ደግሞ 65000 ብር ነው። 65000 ብር። እሺ እሺ። ይሄኛው ደግሞ ኤምኤስአይ ካታና የሚባለው ነው። የጌሚንግ አይነት ላፕቶፕ ነው። ኮር i7 ነው። 11th ጀነሬሽን ነው። 180 ዲግሪ ፍሊፕ ያደርጋል እና የዚህ ግራፊክስ አይነት አርቴክስ 3060 የሚባለው ነው። 6GB ኒቪዲያ ግራፊክስ ካርድ አላቸው። ነምበር ኪም አላቸው። የኪቦርድ ላይት አይነታቸው RGB የሚባለው ነው። 15.6 ኢንች ነው። እነዚህም አሪፍ ናቸው። በጣም አሪፍ። ዋጋውስ ምን ያህል ነው? ዋጋው የዚህኛው 110000 ብር። 110000 ሲቀጥል ደግሞ ያለው ይሄ MSI Nitro 5 ይባላል። በጣም የሚያምር ላፕቶፕ ነው። ስታዩም i9 ነው። የመጨረሻውን ኮር ነው የሚጠቀመው። ኮር i9 ነው። 11th ጀነሬሽን ነው። የ2021 15.6 ኢንች ነው። የዚህኛው ስቶሬጅ አይነት 1 ቴራ SSD ነው። ራሙ 32GB ነው። 15.6 ኢንች ነው እና በቃ ለጌሚንጎች ለኤዲተሮች ምናምን በቃ ከበቂ በላይ የሆነው ላፕቶፕ ይሄኛው ነው። በጣም አሪፍ። እሺ ዋጋው ምን ያህል ነው? ዋጋው የዚህኛው 140000 ብር ነው። 140000 ብር። አዎ። የዚህ ለየት የሚያደርገው ደግሞ 10 ኮር እና 16 ሎጂካል ፕሮሰሰር ስፒድ ነው ያልኩሽ ቅድም ስነግርሽ ከሰማሽኝ። 8ኛ ጀነሬሽን ላይ 4 ኮር እና 8 ሎጂካል ፕሮሰሰር ነው የሚኖረው። እዚህ ላይ ግን 10 ኮር እና 16 ሎጂካል ፕሮሰሰር። ያው ጌሚንግ ስለሆነ ፐርፎርማንሳቸው ከፍ ያለ ነው ማለት ነው። ከዛ ይሄኛው ደግሞ ሪፐብሊክ ኦፍ ጌሚንግ የሚባለው ላፕቶፕ ነው።
ኮሬ 17th generation ሲሆን 10ኛ generation ላፕቶፕ ነው። ተመጣጣኝ ዋጋ ነው። 4 GB NVIDIA graphics card አለው። 1 TB SSD ነው። RAM 16 GB ነው እና 15.6 inch ነው። በቃ አሪፍ የሚባለው ጌሚንግ ላፕቶፕ ነው። ዋጋው 100 ሺህ ብር ነው። 100 ሺህ ብር 100 ሺህ ብር ነው። እሺ እስካሁን ያሳየኝ ደግሞ ጌሚንግ ላፕቶፖችን ነው። እስኪ የሚለዩአቸው ነገሮች ወይም ደግሞ በምን ጊዜ ነው የምንጠቀማቸው እነዚህ አጠቃቀማቸውስ ምን ይመስላል የሚለውን እስኪ ብትነግረ። እነዚህ ላፕቶፖች ከሌላ የሚለያቸው ያው ለቪዲዮ ኤዲቲንግ እና ለግራፊክስ ዲዛይነር ለሚሰሩ ሰዎች ነው የሚሆነው። ለምሳሌ ፎቶሾፕ፣ ዳቪንቺ፣ አፍተር ኢፌክት ምናምን የሚባሉ አሉ ለቪዲዮ ኤዲት ማድረግ የሚጠቅሙ ማለት። እነዚህ ላፕቶፖች ከሌሎቹ የሚወስናቸው ጄኔሬሽናቸው ምናምን ሳይሆን ግራፊክስ አይነታቸው ነው። የነዚህ ግራፊክስ አይነት RTX የሚባል አለ፣ GTX የሚባል አለ እና ብዙ አይነት የግራፊክስ ካርድ አለ። ግን ለጌሚንግ ዋናው የሚባለው RTX ነው። ከ2060 ጀምሮ ያሉትን ቢጠቀሙ ለኤዲተሮች አሪፍ ነው። በተጨማሪ ደግሞ ለኢንጂነሪንግ ስራዎች አርኪጋድ ከባባር ሶፍትዌሮችን ራን ለማድረግ ይጠቅማሉ ማለት ነው። ዲዛይኒንግ ለመስራት በጣም ወሳኝ የሆኑ ላፕቶፖች ነው። በእነዛኛው ልስራ ቢል አይሆንላችሁም ወይም ላግ ያደርግባቸዋል ማለት ነው። መስራት የሚችለው በእነዚህ ጌሚንግ በተባሉ ላፕቶፖች ላይ ነው ማለት ነው። እነዚህን በመጠቀም ብቻ ነው መስራት የሚችሉት ማለት ነው። መልካም። እሺ እስካሁን ያሳየኸኝን ጌሚንግ ላፕቶፖችን ለመግዛት አቅም ለሌላቸው ሌላ ግራፊክስ የሚሰሩባቸው ላፕቶፖች አማራጭ ያላችሁ ምን አለ እስኪ? እነሱም ግራፊክስ ካርድ ያላቸው ከነዛ ዝቅ ባለ በተመጣጣኝ ዋጋ አለ። ለምሳሌ ይሄኛው እጄ ላይ የምታዩ HP Pavilion ይባላል። ጄኔሬሽኑ 10ኛ ነው። የ2020 ምርት ነው። IFF ነው የፕሮሰሰር አይነቱ። ኮር IFF ይባላል እና 2GB MX250 የሚባለው 2GB NVIDIA ግራፊክስ ካርድ አላቸው። እነዚህም ሁለት ፋን ያላቸው 14 ኢንች ናቸው። እንደውም እነዚህ ከቦታ ቦታ ይዞ ለመንቀሳቀስ በጣም ቀለል ያሉ ላፕቶፖች ናቸው። ስቶሬጃቸው 512 SSD ነው። ራማቸው 16 ነው እና አፕግሬደብል ናቸው። ራሙም SSD-ውም አፕግሬድ ማድረግ ይችላል ከስተመሩ እንደፈለገው ማለት ነው። በጣም አሪፍ። ዋጋቸውስ ምን ያህል ነው? የዚህ ዋጋ 58 ሺህ ብር ነው። ያው ዋጋችን ፊክስድ አይደለም፣ ከስተመር ሲመጣ ድረድራለሁ። ሲቀጥል ደግሞ ይሄ HP Pavilion ነው። በHP ሆኖ ደግሞ ፕሮቡክ የሚባል ሞዴል አለ። በዚህም 2GB ግራፊክስ ካርድ ያለው ላፕቶፕ አለን። የዚህኛው ፕሮሰሰር ኮር i7 ነው፣ 11th generation ነው። 512 SSD ነው። ራሙ 16፣ ግራፊክሱ ኒቪዲያ ነው። 2GB ኒቪዲያ ግራፊክስ ካርድ አለው። ይህም አሪፍ ነው። እንደውም ከዛች ስክሪን ሳይዝ አነስ ይላል። ከቦታ ቦታ ይዞን ለመንቀሳቀስ በጣም ቀላል የሆነ ላፕቶፕ ነው። የዚህ ዋጋ ደግሞ 66 ሺህ ብር ነው። 66 ሺህ ብር ነው። እሺ ጥሩ። ሲቀጥል ደግሞ እንደ ሶስተኛ አማራጭ ጄኔሬሽን ከፍ የሚል ከፈለጉ ኮር i7 ሆኖ 12ኛ ጄኔሬሽን 512 SSD ነው። 1 ቴራ መሆን ይችላል። ራሙም 16 GB ነው። 2GB NVIDIA graphics card አለው። የዚህኛው ዋጋ ደግሞ እስከ 78 ሺህ ብር ይሄዳል። 78 ሺህ? አዎ 12ኛ ጄኔሬሽን ሆኖ እስከ 78 ሺህ ብር ይሄዳል ማለት ነው። እሺ እስካሁን ካሳየኝ ደግሞ ሌተስት የሚባል ላፕቶፕ ካሏችሁ እስኪ ብታሳየን። ሌተስት የሚባለው የ2023 የመጨረሻ ምርት የሆነውን ይሄ HP Envy ይባላል። ኮር i7 ነው። ኢንቴል አይሪስ 8 ጂቢ ግራፊክስ ካርድ አለው። 13ኛ ጄኔሬሽን ነው እና ይሄ 360 ዲግሪ ሮቴት ያደርጋል። ተች ስክሪን ነው። እንደ ላፕቶፕም እንደ ታብሌት መጠቀም ትችያለሽ። ከዛ ኪቦርድ ላይ ታላችሁ 15.6 ኢንች ነው። ይሄ የ2023 የመጨረሻው ምርት ነው የኤችፒ ማለት። በጣም አሪፍ። ዋጋቸውስ ምን ያህል ነው? ዋጋቸው እነዚህ እስከ 120 ሺህ ብር ይሄዳል። 120 ሺህ ብር። እነዚህን ላፕቶፖች ደግሞ በብዛት የሚፈልጉ ካሉ ኦርደር አድርገው ማስመጣት እንችላለን ማለት ነው። ኦርደር አድርገው በምን ያህል ጊዜ ታስመጣላችሁ? ከ10 እስከ 15 ባለው ቀን ውስጥ እናስመጣላችኋለን። 15? በጣም አሪፍ። እሺ ኦርደር ለማድረግ ምንድን ነው የሚያስፈልገው መስፈርት? ኦርደር ለማድረግ የሚያስፈልገው መስፈርት ያው የላፕቶፑን 15% ይከፍላሉ ማለት ነው። 15%? እሱን ከከፈሉ በኋላ እኛ ከ10 እስከ 15 ባለው ቀን አስገብተን የምንሰጥ ይሆናል ማለት ነው። አንድ ሰው ላፕቶፕ መግዛት ቢፈልግ ምን ምን አይነት ነገሮችን ኮንሲደር አድርጎ ወይም ደግሞ ምን ምን ነገሮችን አይቶ መግዛት አለበት ብለህ ትመክራለህ እስኪ? አንድ ሰው ላፕቶፕን ለመግዛት ሲፈልግ መጀመሪያ ማየት ያለበት ጄኔሬሽኑ ነው። ጄኔሬሽኑ ማተር ያደርጋል። ጄኔሬሽኑን ካየ በኋላ ደግሞ የፕሮሰሰር አይነቱ ኮር i3 ነው፣ ኮር i9 ነው፣ IFF ነው፣ ብዙ አይነት ኮር ስላለ AMD የሚባሉ ስላለ ኮሩንም ቼክ ማድረግ አለበት። ከዛ ደግሞ ሲቀጥል ፕሮሰሰር ስፒዱ ዋናው ነገር ወሳኝ እሱ ነው። ፕሮሰሰር
ስፒዱንም ቼክ አርጉ ቢገዛ አሪፍ ነው። ሀገራችን ላይ አብዛኛው ያለው ላፕቶፕ HP እና Lenovo ነው። እነሱን ሲገዛ ከዛ ውጪ ላፕቶፕ ሲገዛ በኋላ ላይ አክሰሰሪው ላይ ገበያ ያገኛለው ወይ የሚለውን ላፕቶፑ ሲበላሽበት መቀየር ቢፈልግ ገበያ ላይ ያገኛለው የሚለውንም ቼክ ማድረግ አለበት። ያው ዋና ነገሮች እነዚህ ናቸው። ጀነሬሽኑ፣ ኮሩ፣ ፕሮሰሰሩና ሲቀጥል ደግሞ የስቶሬጅ አይነቱ ሃርድ ዲስክ ነው ላፕቶፕ የሚወስደው ወይ SSD ነው። SSD ቢሆን የተሻለ የተመከረ ነው ማለት ነው። ስትሮንግ ፈጣን ይሆንለታል። ብዙ ጊዜ ፋይል ይዞም የመቆየት አቅም ያለው SSD ስለሆነ ላፕቶፕ ሲገዛ SSD ቢሆን ተመካሪ ይሆናል ማለት ነው። እሺ መልካም። እስኪ በስተመጨረሻ ለተመልካቾቻችን ቀረም ትለው ሐሳብ ካለ ድሉን ልስጥ። በተመጨረሻ ቀረም ነው ያው እኛ ጋር መጥቶ የሚያጡት ምንም አይነት ላፕቶፕ የለም። ከ15000 ብር ጀምሮ እስከ መጨረሻ የሚባሉ ድረስ ራሳችን በብዛት ስለምናስመጣ እዚህ ያጡትን ላፕቶፖች ኦርደር አድርገን ስለምናስመጣ ከኛ ጋር ኮንታክት አድርገው የፈለጉትን ላፕቶፖች ማግኘት ይችላሉ። እሺ በጣም አሪፍ። እስኪ ለተመልካቾቻችን አድራሻችሁና ስልክ ቁጥር እስኪ ብታስቀምጥልን። እሺ አድራሻችን ቦሌ መድኃኒዓለም ዝቅ ብሎ ከሰላም ሲቲ ሞል ፊት ለፊት ኦሮሚያ ህንፃ ግራውንድ ላይ እንገኛለን። ሮስ ቴክኖሎጂ ነን። ስልክ ቁጥራችን ደግሞ ታች ባለው ስልክ እየደወሉ እኛን ማግኘት ይችላሉ። በተጨማሪ ደግሞ ሶሻል ሚዲያዎች ላይ ላፕቶፕ ፕሮሞት እንሰራለን። ቲክቶክ አለን፣ ኢንስታግራም፣ ቴሌግራም፣ ፌስቡክ፣ ሁሉም ሶሻል ሚዲያዎች ላይ ሮስ ቴክኖሎጂ ብሎ ቢፈልጉ አያጡንም ማለት ነው። እሺ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እሺ እኛም እናመሰግናለን። እንግዲህ ተመልካቾቻችን በብሮስ ቴክኖሎጂ በመገኘት ምን ምን አይነት ላፕቶፖች አሏቸው? ዋጋቸውስ ምን ይመስላል? እንዲሁም ደግሞ አንድ ላፕቶፕ የሚያስብሉ ባህሪዎች ምንድናቸው የሚለው ያስቀኘናችሁ ፕሮግራም ይሄንን ይመስል ነበር። ፕሮግራሙን በመምራት እኔ ደንደረጀ ከካሜራማና ኦል ጋር በጋራ በመሆን አብረናችሁ ቆየን። ሰላም ቆዩ።